ኢትዮጵያውያን ለውጪ ተጽኖ መቼም ቢሆን አይንበረከኩም። ስለዚህ ማንኛውም ኢትዮጵያዊ ያገሩ ሉዓላዊነት ለማስከበር ባለፉት አባቶቻችን የተደረገውን ታሪክ ለመድገም ሁሉ ዝግጁ ነው ብዬ ነው የምወስደው። እኛ ለምራባያን ተንበርክከን አናቀም። ነጻነቷን ጠብቃ የኖረች ሀገር ናት። ለወደፊቱም በዚህ መልኩ የምትከተል ሀገር እስከሆነች ድረስ በጣም ተገቢና የኢትዮጵያ ሕዝቦች ያጠቃላይ ድምጽ ነው ብለን እናምናለን። እውነታውን እንዲገነዘቡና ያላቸውን አመለካከት እንዲቀይሩ ያደርጋል። ኢትዮጵያ እንደምታውቀው ተሸነፈም አያውቅም። ስለዚህም ኢትዮጵያ እስካለው ባለው አቅም ባለው የሰጣ አካላትም ተባብረን በአንድ ቅንድ የግድ ወደ ምንፈልገው ሰላም ማምጣት የግድ ነው። ክቡር ጠቅላይ ሚኒስትር የጻፉት ደብዳቤ የመላው አገር ወዳድ የሆነውን ኢትዮጵያዊ ስሜት የገለጸ ነው ብሎ መውሰድ ይቻላል። ይሄ የራሱ አስተዋጽኦ ይኖረዋል የሚል ግምት አለኝ። ምክንያቱም ክቡር ጠቅላይ ሚኒስትር በግልጽ ያለውን ተጨባጭ ሁኔታ ለአሜሪካ ፕሬዝዳንት በእንዲህ አይነት ዘርዘር አድርጎ ማቅረባቸው በኢትዮጵያ ውስጥ በእውነት ምን እየተደረገ ነበር፣ ምን እየተደረገ ነው ያለው የሚለውን ግልጽ ግንዛቤ እንዲኖራቸው እና ምናልባት እየወሰኑ ያሉትን ኢፍትሃዊ ውሳኔ አስተካክለው ወደ ትክክለኛ መስመር እንዲገቡ ይረዳል ብዬ አስባለሁ። ጠቅላይ ሚኒስትራችን በተጻፈ ደብዳቤ መሰረት ተገቢው ነው። ለምን ኢትዮጵያ እስከሆነ ድረስ ኢትዮጵያ የራሱ ውሳኔ መውሰን የሚችል ሀገር እስከሆነ ድረስ ጠቅላይ ሚኒስትራችን የጻፈው ደብዳቤም ተገቢው ነው። ጠቅላይ ሚኒስትራችን ለጆ ባይደን የሰጡት መልስ ወቅቱን የጠበቀ መልስና ተገቢ ነው ብዬ ነው የማምነው። ምክንያቱም ይህ የጁንታ ቡድን በሀገራችን ላይ እየፈጸመ ያለውን እውነታው ተደብቆ የሀሰት ፕሮፓጋንዳ በማሰራጨት እና እነሱን በዛ መልክ እንዲይዙ ስላደረገ ይህ ተገቢ የሆነ ወቅቱን የጠበቀ መልስ ነው እና የህዝባችንም በዚህ ጉዳይ የማይደራደር የሰጡት ጠቅላይ ሚኒስትራችን መልስም ለህዝባችን የህዝባችን መልስ ነው ማለት ይቻላል። የጠቅላይ ሚኒስትሩ ብቻ ሳይሆን እንደ አገር መሪም ተገቢ መልስ ነው የሰጡት።